جمر ياليو دسيالي اترسالو الالتاج وتاجو السماء ملكا من تفكرك متى مني لنيا مني لنيا ما تويا مرنيا انا تيا ترني كنا يا عبدال يا دك نتفكرك يا لنيا وسيلي فلك لو يا مسكانا يا سما يا رجوة ما دريا لا باتروي سما يتاين دريا هاجرون متايوت زاري يوسن تشكال يمنا درج بخنا جابير بازجاج جلن بوثالاي بزي سفرا عديس سرال مجمر يتنكسر كسر نو يالنو نا متايوت ቦታው በጣም ወሳኝ ለስብርጆች መጣነጫ መከምቢያ ለብዙ መሪዎች መነሻ የሚሆን ለብዙ ህፃናቶች ማደጊያ ለብዙ እናቶች አባቶች መጦሪያ የሚሆን ማዕከል እና ትልቅ የሪቫይቫል ሴንተር የሚሰራበት ስፍራ ነው ይሄ ስፍራ የሚሆነው ዛሬ የወሰን ችካል ለማድረግ ወደዚህ ስፍራ ከባለሙያዎች ጋር አመጣን እዚህ እንገኛለን የ ከኤርፖርቱ እንደምታዩት ከዋናው የኤርፖርት በቅርብ ርቀት ላይ የሚገኝ እና የኢንተርናሽናል ኮሚኒቲው ጭምር ለሚኖረን አገልግሎት እጅግ ወሳኝ የሆነ የመዳረሻ ማዕከል ነው የሚሆነው እና በዚህ ስፍራ ላይ ይሄንን የወሰንችካል ካደረግን በኋላ የሚቀረን ቦታውን ማጽዳት በጣም እንደምታዩት በጣም በከፍተኛ ሁኔታ ጽዳት የሚፈልግ ስራ የሚፈልግ ቦታ ነው ይሄንን ቦታ ካጸዳን በኋላ ከዛ አጥር የማጠርና ከዛ ዋናውን እና ግዚያዊ የሆነ ድንባታ የመጀመር ስራ ነው እናደርገው በዚህ ይሄንን እነዚህ ነገሮች ከሰራን በኋላ እንግዲህ አገልግሎታችንን ወደዚህ ለመጀመር እግዚአብሔር በሰጠን ሰስተነብል በሆነ ስፍራ ላይ ቋሚ የሆነ ለትውልዶች የሚሽጋገር ብዙዎች የሚታነጹበት ጻናቶች አድገው ለእግዚአብሔር ክብርና ለሀገር በረከት የሚሆኑበት ለትውልድ የሚተርፍ ማዕከልን ለመስራት ስራ ጀምረናል እግዚአብሔር አምላክ የተባረከ ይሁን እንግዲህ እናንተም በየስፍራው ላይ ያላችሁ ኢትዮጵያውያን ኤርትራውያን የምትገለገሉበት እግዚአብሔርን የምታከብሩበት የሪቫይቫል ሴንተር በዚህ ስፍራ ላይ ስራ ጀምሯልና አብራችሁን እንደነበራችሁ አብራችሁን በመሆን እንግዲህ እጃችሁን ዘረጉ በጸሎት እንድታግዙን አብራችሁን ልትቆሙ በጌታ ፍቅር ይሄንን ተቀበላ አደራላችኋለሁ ጸጋ ይብዛላችሁ ወዳችኋለን እግዚአብሔር ይክበር ወይ ወይ ወደ ግብርና የሄዱ ሳለ በጣም ወቅብተው በርቱ ንፋሰም ሰው እጅጉን ባህሮ አነዋወጠው ሀያ አምስት ወይ ሰላሳ ምዕራፍ ገሰው ተደረሱ ኢየሱስ ውሃው ላይ እየተራመደ መጣ ወደ እነሱ ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው እኔ ነኝ አትፍሩ ሊቀበሉት ወደው ወደ ታንኳቸው በድንገት ሳይቀሱ አደረሳቸው ወዳጄ ሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው ድንገት በቅጽበት በዚያ ሁኔታ ማዶ ደረሱ ሲመጣ ጌታ መቷል ኢየሱስ በግርማው የቤ
የተራ መጥቷል ኢየሱስ በግርማው ነገር የተራ በችግር ላይ እየተራመድ በሁኔታ ላይ እየተራ በችግሩ ላይ እየተራመድ ኢየሱስ ብዬ ጀምሬዋል ኢየሱስ ብዬ ጠርሰዋል ኢየሱስ ብዬ ጀምሬዋል ኢየሱስ ብዬ ጀምሬያለ ደስ ያለኝ እጠርሳለሁ ደስ ያለኝ ጀምሬያለሁ ደስ ያለኝ ይሄ ግሪያው በጣም ብዙ ስራ የሚፈልግ ኤሪያ ነው ይሄ በጣም እነዚህ እንደገና የሚነሱ በጣም ቆሻሻ ወጣ ገባ የሆነበት ዳሪዎች በብዛት ያሉበት እንደዚህ እንደምታዩት በጣም ጫካና አስቸጋሪ ነው እንደምትመለከቱት እነዚህ ውስጥ ሁሉ ሌላ በጣም በቃ ጅግ ቆሻሻ ነገር ነው ይሄ ሁሉ ከፍተኛ ስራ ይፈልጋልና እነዚህ ሁሉ ነገሮች ላይ ነው እንግዲህ አብረን የምንሰራው እንደምታዩት በጣም ጅግ ጉድጓድ ሸለቆ በጣም ከፍተኛ ወደ ውስጥ ያለ ይሄንን ወደ አንድ ትክክለኛ ነገር ቦታ ለማምጣት እጅግ ከባድ ስራ ይጠይቃል ይሄ እንደምትመለከቱት ነው እንግዲህ በጣም ክብረንትዬ ወገንትዬ አመልካለሁ እንዲብዬ ክብረንትዬ ወገንትዬ እጮሃለሁ እንዲብዬ ክብርብዬ ንገስብዬ ክብርብዬ ንገስብዬ ክብርብዬ ንገስብዬ ክብርብዬ አቤት ክብሬንትዬ ወገንትዬ ክብሬንትዬ ራሴንትዬ ክብሬንትዬ ወገንትዬ ክብሬንትዬ ተቀበሉኝ ተቀበሉኝ ባመልኮ ያንስበታል እንጂ መች ሊመጥ ነው ያንስበታል እንጂ መች ሊመጥ ነው አንድ ላይ አንድ ላይ ክብሬንትዬ ወገንትዬ አመልካለሁ እንዲብይ ገደል ነው እና ለዚህ ለመንገድ ስራ እና ድንጋዮችን የሚያወጡበት በጣም ትልቅ ገደል ነው ከፍተኛ የሆነ ማሽኖች እና ስራ የሚጠይቅ ነው ከናቴ ማህፀን ማንም ሳያውቀኝ የመረጥከኝ እንደናትና አባት በፍቅር ይዘ ያሳደከኝ ሰለቸኝ ታከተኝ ላፍታ
ساتلين دموس كزاري باري برتات سايون بانتاي دلمون زاري منوري باري مانتو نكم تسفاي بيا مترشا مدام دمي زاري مانتو نكم تسفاي مدام لانت زمانين بسد كبرنا ولاني يهم سيانسنو اندي مهوني لانت كنا هون اللو ملاش باين ورين يسوا اني موقو من كونت من ناكرو سامو كاشو ول بطاو جيك بطان بزو سراي ميفلق بزو عقم بزو وجي بزو غزي يميطيق يهونم بغيتا ارداتا نادرغوالن تولد درفت يميون لا اغزابير كبر يميون بجيك تلك ماكل بزي سفرا لا يابرن نسرالن انغدي وغنوچ وغباچون طبق ارغاچو ይሄንን ትልቅ እግዚአብሔርን የክብር መገለጥ አብሮ የክብር መገለጫውን ስፍራ አብሮ ለማከናወን ባቹ መንፈሳቹ እንዲነቃ በጌታ ፍቅር አሳስባችኋለሁ በብዙ ጸሎት አግዙን ይሄ ሁሉ እንግዲህ አሁን እነዚህ እንደገና ሀተ ብለው የሚሰሩ ናቸው እነዚህ ሁሉ ኤሪያዎች እንደምትመለከቷቸው እንግዲህ የመጀመሪያ ጊዜያዊው ነው መንሰራው ጊዜያዊው يا املكو ماكل ادراش اتليست زي يمنغدو دار لاي باللوت سفراوچ لاي ادرغن ليلاون دغمو واناون ماكل دغمو كودي بكول لمادرغ نياسبنو يا بوتاو يا مجمريا درجه يا بروجكتو يا مجمريا درجه سراوچ ك115 اسك 120 مليون بر يفلغال 115 نا 120 مليون بر ለኖርማል ስራዎች ናቸው የሚሆኑት እንደምታቆት ባሁን ሰዓት ላይ ገንዘቦች ቫልዩ ያጡ ያሉበት ሰዓት ነው ነገር ግን አነስ ባለ መንገድ ይሄንን ለመስራት ተነስተናልና ሁላችሁም እግዚአብሔር በረዳችሁ ልባችሁን ባበረታው መጠን ከዚህ ስራ ጋር አብራችሁ እንድትቆሙ እግዚአብሔርን መንግስት ስራ ለመስራት እጃችሁን እንድትዘረጉ ይሄንን በጌታ ፍቅር አደራ እሰጣችኋለሁ እግዚአብሔር ይባርካችሁ ወዳችኋለሁ ሻሎም እንደ ማርያም ተበሎል ያነሳ ለቤተነሳ ላመስከረው አምሮን ያልገኔ ላዚም ለትልቀኛ ዲስከሌ ላመስከረው አምሮን ያልገኔ ላዚም ለትልቀኝ ስፍራዎች ከፍተኛ ስራ የሚጠይቁ እነዚህን የሴሌክት ማቴሪያሎች ለማንሳትና ለጊዜያዊ ያምልኮ አዳራሽ ስራ ዝግጁ ለማድረግ እና ለጊዜያዊ ያምልኮ አዳራሽ ስራ ዝግጁ ለማድረግ እነዚህን ነገሮች ማጽዳት ያስፈልጋልና ይሄንን ቪዲዮ የምትመለከቱ ወገኖች አንዳንዶቻችሁ ማሽኖች ይኖራችኋል አንዳንዶቻችሁ ስካቫተሮች የተለያዩ ማሽኖች ይኖራችኋልና በዚህ ስራ ውስጥ እንድታግዙን አብራችሁን እንድትቆሙ አንዳንዶቻችሁ ደግሞ የመስሪያ ማቴሪያሎች ይኖራችኋል አንዳንዶቻችሁ በሙያ ልታግዙን የምትችሉበት የአይምሮ ስጦታ እግዚአብሔር ሰጥቷችኋልና በሁሉም አቅጣጫ ሁላችሁም እንድትረባረቡ ከፍተኛ የሲሚንቶ የእንጨት የቆርቆሮ ማቴሪያሎች በከፍተኛ ሁኔታ ያስፈልጉናል ብሎኬቶች አምራች የሆናችሁ ወገኖች አላችሁ እግዚአብሔር እንድታገለግሉ ድሉ ይሰጣችሁ በዚህ ሁሉ አቅጣጫ በመተቸሙት መንገድ አብራችሁን በመቆም አግሬሲቭሊ ባጭር ጊዜ ውስጥ ከኪራይ ቦታ ላይ ጠባብና የማይመች ዝናብ የሚያስገባ ቦታ ላይ ሆነን ነው ያገለገልን ያለነው ላለፉት ረጅም አመታቶችና በከፍተኛ ፍጥነትም እንድንለቀላቸው አከራዮቻችን ባሁን ሰዓት ላይ ጫና ያደረጉብን ነው የቦታ ጥበት አለመመቻቸት አለ እና በዚህ አብራችሁን ልትቆሙ አደጋግሜ በጌታ ፍቅር አጽባችኋለሁ ጸጋ ይብዛላችሁ ስለምታደርጉት
ስክሪን ላይ በመታገኙት ደግሞ የስልክ ቁጥር ደውላችሁ ደግሞ ኮንታክት ስለምታደርጉን እግዚአብሔር አምላክ ያክብራችሁ ቴንክ ዩ ሶ ማች አንድ ትልቅ እምነት አለኝ በቅርብ ጊዜ ውስጥ ሁላችንም ተረባርበን በፍጥነት ሰርተነው በጥቂት ወራቶች ውስጥ ይሄንን ስፍራ የእግዚአብሔር ክብር መገለጫ ትልቅ የሪቫይቫል ማዕከል እንደምናደርገው ጌታን አምናለሁ ወዳችኋለሁ ከይብዛላችሁ ሰላም ስወታ ቱይሰም